በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ልበ አምላክ ቅዱስ ዳዊት መዝሙር 31 ኃጢአታቸው የተተወላቸው በደላቸውን ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለው ሰው ብፁዕ ነው። ሁልጊዜ ከመጮህ የተነሳ ዝም ብያለሁና አጥንቶቼ አረጁ። በቀንና በሌሊት እጅግ ከብዳብኛለችና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስኩ። ኃጢአቴ ነገርኩ፣ በደሌንም አልሸሸኩም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አልኩ። አንተም የልቤ ሽንገላ ተውልኝ። ስለዚህ ጻድቅ ሁሉ በሞቱ ጊዜ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። አንተ ካገኘችኝ ከዚች መከራ መሸሸጊያዬ ነህ። ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድባትም በዚያች መንገድ አጸናሃለሁ። ዓይኖቼን በአንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የኃጥአን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባቸውም የቀና ሁላቸውም በእርሱ ተመኩ። አሜን። መዝሙር 32 ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ክብር ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በገና ዘምሩለት፣ አዲስ ምስጋና አመስግኑት፣ በእልልታ መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ስራው ሁሉ በእምነት ነውና። እግዚአብሔር ጽድቅና ምጽዋትን ይወዳል። የእግዚአብሔር ይቅርታ ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፈ እስትንፋስ የባህሩን ውሃ እንደ ረዋት የሚሰበስቡ በቃላቸው መዝገቦች የሚያኖሩት ምድር ሁሉ እግዚአብሔር ትፈራዋለች። በዓለም የሚኖረው ሁሉም ከእርሱ የተነሳ ይደነግጣሉ። እርሱ ተናግረዋልና ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የሕዝብን ምክር ይመልሳል፣ የሕዝብንም ሀሳብ ይመልሳል። የአለቆች መከራቸው ያስረሳቸዋል፣ የእግዚአብሔር ምክር ግን ለዘላለም ይኖራል። የልቡም ሀሳብ ለልጅ ልጅ ነው። እግዚአብሔር አምላክ የሚሆንለት ሕዝብ ብፁዕ ነው። እርሱ ለርስቱ የመረጠው ሕዝብ እግዚአብሔር ከሰማይ ተመለከተ፣ የሰውም ልጆች ሁሉ አየ። ከተዘጋጀው የመቅደሱ አዳራሽ ሆኖ በምድር ወደሚኖረው ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ ስራቸውን ሁሉ የሚያውቅ እርሱ ነው። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይል ብዛት አይድንም። ፈረስም ከንቱ ነው አያድንም፣ በኃይልም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱ ወደሚታመኑ ነፍሳቸውን ከሞት ያድናታል፣ በራብም ጊዜ ይመግባቸዋል። ነፍሳቸው እግዚአብሔር ተስፋ ታደርጋለች፣ ረድኤታቸውና መጠጊያቸው እርሱ ነውና። ልባቸው በእርሱ ደስ ይላቸዋል፣ በቅዱስ ስሙ ታምነናልና። አቤቱ በአንተ እንደ ታመንን ምሕረትን በላያችን ትሆን። አሜን። መዝሙር 33 ባሳደደው በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ ዳዊት መዝሙር። እግዚአብሔር ሁሉ ጊዜ አመሰግነዋለሁ፣ ምስጋናውን ዘውትር በአፌ ነው። ነፍሴን በእግዚአብሔር ትከብራለች፣ ገሮቹም ይሰሙ ደስም ይበላቸው። እግዚአብሔር ከኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔር ፈለኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁንም አያፈርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። የእግዚአብሔር መልክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም። በእርሱ የሚታመን ሰው ብፁዕ ነው፣ ለሚፈሩት ግን ችግር የለባቸውምና። ቅዱሳን ሁሉ እግዚአብሔር ፍሩት፣ ባለጠጎች ደኸዩ ተራቡም። እግዚአብሔር የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝ፣ እግዚአብሔር መፍራት አስተምራቸው ዘንድ ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካም ማድረግ፣ ሰላም ሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ልመናቸው ናቸውና። መታሰባቸው ከምድር ያጠፋት ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣
እግዚአብሔር ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆነ ቅርብ ነው። በመንፈስ ትሑታን የሆኑትን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸው ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኃጥአን ሞት ክፉ ነው፣ ጽድቅም የሚጠሉ ይጸጸታሉ። የባሪያይቱን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምን ሁሉ አይጸጸትም። አሜን። መዝሙር 34 አቤቱ የሚበድሉኝ በድላቸው፣ የሚዋጉኝ ተዋጋቸው። ጋሻና ጦር ያዝ፣ እኔን ለመርዳት ተነስ። ሰይፍን ምዘዝ፣ የሚከቡኝን ክበባቸው። ነፍሴ ረዳትሽ እኔ ነኝ በላት። ነፍሴ የሚሹ ሁሉ ይፈሩ ይጎሳቆሉ። ክፋት በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸው ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸዋል፣ መንገዳቸውም ዳጥና ጨለማ ትሆን። የእግዚአብሔር መልአክ ያሳዳቸዋል፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና። ነፍሴን በከንቱ አባሳጨዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ያዛቸው። በዚያችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶች ሁሉ እንዲህ ይልሃል፣ አቤቱ እንዳንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውና ችግረኛውን ከሚነጥቀው እጅ ታድነዋለህ። የአመፃ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፋንታ ክፉን መለሱልኝ፣ ሰውነቴም ልጆችን አሳጧት። እኔስ ባሳቃዩኝ ጊዜ ማቅ ለበስኩ፣ ነፍሴን በጽም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጆቼና ለዘመዶቼ ለወንድሞቼ እንደማድርግ አደረግኩ። እንደሚያለቅስና እንደሚተክዝ ራሴን ዝቅ ዝቅ አደረግኩ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ይገርፉኝ ዘንድ ተማከሩ፣ እኔ ግን አላወቅኩም። ተሰበሩ፣ አልደነገጡም። ፈተኑኝ፣ በእኔ ላይም ዘበቱብኝ፣ ሳቁብኝም። ጥርሳቸውን በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ስራቸው ብቸኝነቴም ከአንበሶች ታድናት ዘንድ አድናት። አቤቱ በታላቅ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከል አመሰግንሃለሁ። በግፍ የሚጠሉኝ በላይ ደስ አይበላቸው፣ በከንቱ የሚጠሉኝና በዓይናችን የሚጠቃቀሱብኝ ለእኔስ ሰላም ይናገሩልኛልን? በግርፋትህ ያጠፉኝ ዘንድ ይመክራሉ፣ አፋቸው በእኔ ላይ አላቀቁም። እሰይ እሰይ በዓይናችን አየነው ይላሉ። አቤቱ አንተ ዝም አትበል፣ አቤቱ ከእኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። አምላኬ ጌታዬ በክርክሬ ጊዜ ተነስ። አቤቱ አምላኬ እንደ ጽድቅ ፍረድልኝ። በእኔ ላይ ደስ አይበላቸው፣ በልባቸው በሰውነቴ ላይ እሰይ እሰይ አይበሉ፣ ዋጥነውም አይበሉ። በመከራው ደስ የሚላቸው በመከራዬ ደስ የሚላቸው ይፈሩ ይጎሳቆሉም። በእኔ ላይ ነገርን የሚያበዙ እፍረትና ጉስቁልና ይልበሱ። ጽድቄን የሚወዱት ደስ ይበላቸው፣ ሐሴትም ያድርጉ። የባሪያህን ሰላም የሚወዱ እግዚአብሔር ሁልጊዜ ታላቅ ነው ይበሉ። ምላሴ ጽድቅን ሁልጊዜ ምስጋና ይናገራል። አሜን። መዝሙር 35 ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር። ኃጢአተኛ ራሱን የሚያስትበትን ነገር ይናገራል። የእግዚአብሔር ፍርሃት በዓይኖቹ ፊት የለም፣ በአንደበቱም ሸንግሎአልና። ኃጢአቱ ባገኘችው ጊዜ ይጠላታል። የአፍ ቃል አመፅና ሽንገላ ነው። በጎ ስራን ይሰራ ዘንድ ማስተዋልን አልወደደ። በመኝታው አመፅን አሰበ። በሁሉ ነገር መልካም ባልሆነች መንገድ ቆመዋል። ክፋትም አይሰለቻትም። አቤቱ ምሕረት በሰማይ ነው፣ እውነትም እስከ ደመናት ትደርሳለች። ጽድቅህ እንደ እግዚአብሔር ተራሮች ናቸው፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳ ታድናለህ። አቤቱ ምሕረትህ እንደ አበዛ የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጥል ይረካሉ፣ ከደስታንም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃን እናያለን። ምሕረትህ በሚያውቁ ላይ ጽድቅህን በልበ ቅኖች ላይ ዘረጋ። የትዕቢት እግር አይምጣብኝ፣ የኃጢአተኛ እጅም አያውከኝ።
የሚያደርጉ ሁሉ በዚያ ይውደቁ፣ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። አሜን። ስለ ቃሉ የቃል ባለቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ ያለ ይሁን። አሜን። የልበ አምላክ ቅዱስ ዳዊት በረከቱ ረድኤቱ ምልጃ ጸሎቱ አይለየን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከመ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ ኩሉ እስመ ዘአክሊለ መንግሥት ኃይል ወስብሐት በሰላም ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል ኄነኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብረክት አንቲ እምአንስቶ ቡሩክ ፍሬ ከርሥኪ ተፈሥሒ ኄት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሳህሉ ጸልይ መረሰንታነ አፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘለዓለሙ አሜን።